ሰላም ውድ ተከታዮቼ በያላችሁበት ሰላም እመኝላችኋለሁ። የሚቀጥለው የሚመጣው ዓመት የሰላም የፍቅር እንዲሆንልን እመኛለሁ። ከዚህ በመቀጠል ላሳያችሁ የፈለግኩ ነገር ዋጋ መግዛት ብዙ ሰው እየተቸገረ ነው። ስለዚህ ከፔጅ ቀጥታ ሄዳችሁም ከጉግል ከዩቲዩብ ቀጥታ ሄዳችሁም ጉግል ሰርች አድርጋችሁም ቀጥታ ወደ ዌብሳይቴ መርቶ እዛ የመክፈያ ዘዴ ፔፓል አዘጋጅቻለሁ። ስለዚህ የትም ብትሆኑ ዓለም አቀፍና ለሀገር ውስጥ የሚሆን ሁለት የዋጋ ሊስቶች አዘጋጅቻለሁ። የሀገር ውስጥ ከሆናችሁ የሀገር ውስጡ ሊንክ ነው የምልክላችሁ ስትነግሩኝ ወይም ስትደውሉ ወይም ሰርች ስታደርጉ በዋጋውም ያስታውቃል። ዓለም አቀፍ ዋጋ ከፍሪ ሺፒንግ ጋር ይላል ያኛው። ይሄ ደግሞ ሀገር አቀፍ ሆኖ ከፍሪ ሺፒንግ ነው። የሶማሊያ ጫፍም ሆኑ ሁመራም ብትሆኑ የትም ጫፍ ላይ ብትሆኑ እኛ ራሳችን ነው የምንልከው ማለት ነው፣ ቤታችሁ ድረስ በፖስታም በባስም በኃላፊነት ወስደን ከነሙሉ ዋራንቲው ነው። ስለዚህ እንዴት አድርጋችሁ እንደምትገዙ ከእያንዳንዱ ስቴፕ ቀጥሎ ለማሳየት ሞክሬያለሁ። ለምሳሌ ጉግል ሰርች አድርጋችሁ ረከቦት ዶት ኔት ብላችሁ ከዛ ይመራችኋል። እዛ ስትገቡ የዌብሳይቱ የዋጋ ዝርዝር አለ፣ እሱን ታያላችሁ። ከዛ እዛው መክፈል ትችላላችሁ፣ ውጭ ከሆናችሁ ማለት ነው። ሀገር ውስጥ ከሆናችሁ ግን ያው በብር የተዘጋጀ ገና ስለሆነን እኛ እንጂ ለእንትን አይመጥንም፣ ግን በባንክ ምንዛሬ ባለው እንትን እዚህ ጋር መቀባበልም እንችላለን፣ ለሀገር ውስጥ ሲሆን ማለት ነው። አንድ ሰው ፔጃችን ላይ ውስጥ እየገባ ነው፣ ምን እንዳለ ፖስቶቹ እያየ ነው አሁን። በተቻለ መጠን ፌስቡክ ፖስቱ ላይ ራሱ ዳይሬክት ዋጋ እንጽፋለን አንዳንዴ። ይሄ ወደ ዩቲዩብ ከፔጃችን ቀጥታ ወደ ዩቲዩብ ይመራል። ወደ ዩቲዩብ ሄደ ያ ሰው የሆነ አንድ ረከቦት ክሊክ አረገ። ከዚ የሆነ ቪዲዮ ነው። ቪዲዮ ላይ ምን ነክቶ ወደ ዌብሳይት እንደሚመራው ላሳያችሁ ነው። እቺ ቀስት ስትነኩ ወደ ላይ ስትጎትቱት ዌብሳይቶቹ እዚህ ያሉ ሁሉ የፎቶ ዳይሬክት ወደ ዋጋ ሊስት ወደ ሁሉም፣ ግን ወደ ዌብሳይት ገብታችሁ እንዴት እንደምታደርጉ ዌብሳይቱ ይሄን የሚመስለው ሜኑ የምትላለች በዚህ ፕራይስ ዝርዝሩ እንደምታዩት ነው ማለት ነው። ይሄ የሀገር ውስጥ ዋጋ ነው። ኮመንቶች እዚህ መጻፍ ትችላላችሁ ዳይሬክትሊ። ይሄ ዓለም አቀፍ ፕራይ ዋጋ ነው። ፍሪ ሺፒንግ የትም ዓለም ላይ አሜሪካ፣ እንግሊዝ፣ አውስትራሊያ፣ ኤሽያ፣ ዩሮፕ ይሄ ብቻ ራሱ ዋጋ ወጥተንለታል። እንደምታዩት ይሄ ብቻም መግዛት እንዲችል የትም ዓለም ላይ ያለ ኢትዮጵያዊ ይሁን ለሰው ማለት ነው። ፕሌሊስቱ ላይ ደግሞ ዩቲዩብ ላይ በሙሉ የረከቦት ዘሮች በሙሉ አንድ ላይ አድርጌ አስቀምጫቸዋለሁ። ይሄ ደግሞ ከዩቲዩብ ፔጃችሁ ላይ ቀጥታ ወደ ይሄ ቪዲዮ እያያችሁ ነው። ቪዲዮን ስታዩ እችን ቀስት አለች በዚህ ቀስት ስትነኳት ወደ ላይ ስትጎትቱ ሁሉም ፖስቶች አሉ። ወደ ፔጅ መሄድ ትችላላችሁ። ኢንስታግራም አለ፣ ዌብሳይቱም አለ። ይሁን እንደምታዩት ዳይሬክት ከፌስቡካችሁም ልክ ይህንን ስታገኙ ዳይሬክት መግባት ትችላላችሁ። በዛ ሊንኩ አለ። አሁን ለጊዜው ፔጁ የኔ ዌብሳይት ሊንክ ፔስት እንዳላረጋግዶኛል። ለምን እንደሆነ አላውቅም። ብዙ እውቀት የለኝም በዚህ ላይ ምን እንደሰራው አላውቅም። ግን ከዌብሳይት ሊንክ ጋር የነበሩትን ፖስቶች ራሱ በሙሉ ሪሙቭ አድርጎብኛል። አድኑ የሚያውቅ ሰው ካለ ቢያግዘኝ ደስ ይለኛል።
እዚሁ ዌብሳይት ያሉ ፎቶዎች ናቸው። ይሄ ጋለሪ ፎቶ ጋለሪ ስትገቡ ፎቶስ የሚላል ዳይሬክት ፎቶን ስትነኩት ይሄ በጣም ቆንጆ ረከቦት ወደ አሜሪካ የተላከ ረከቦት ነው። ዋንዛ ፍልፍል ነው። እጅግ በጣም የሚያምር ነው። እንደምታዩት በጣም ለስላሳም ነው። እቺ ዩቲዩብ ላይ አለጠፍኳት እቺ ቪዲዮ በጣም ዌብሳይት ነው እንደለቀኳት ራሱ አሁን ነው ያየኋት። አርጂዲ 12 ሲኒ የምትባለው እንደምታዩት 12 ሲኒ ይላለች። መጨሻ አላት። ሰርቪስ የሆነ ማስቀመጫ እና ማንደጃ የጣን መያዣ ወይ ስኳር ማድረግ ትችላላችሁ። 12 ሲኒ በቂ ነው። ይህ መቀመጫ ነው። ስትፈልጉ ረከቦት ማድረግ ትችላላችሁ። ይህ ደግሞ ቡና ልብስ ነች። እዛ ዌብሳይት ላይ ገብታችሁ ታገኘታላችሁ። ያው ትንሽዬ ነች፣ በጣም የምታምር ለቤት ምጥነች። በቃ ለትንሽ ቤት በተለይ በጣም አሪፍ ነች። ለል ያለች ሁሉም አላት። ችን ፌስቡክ ፔጃችንም ዌብሳይቱ ላይም በጣም ብዙ ፎቶዎች ነው ያሉት። ስለዚህ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። የእኛ ረከቦቶች ሁሉንም እዚህ አሉ። አንዳንድ ሰው አሁን ፎቶ ላክልኝ እስኪ ምን አላችሁ ምን አይነት አላችሁ ይልና፣ አሁን የትኛዋ ብዬ እስኪ ከዚህ ሁሉ እስኪ አስቡት፣ አንዷ የትኛዋ ብዬ ነው ልልክለት የሚችለው? ስለዚህ ሁሉም እዚህ ስለተዘጋጀ ገባ ብላችሁ እያንዳንዱ እንትን ታደርጋላችሁ። አጋጣሚ ዋጋው ሊስት ላይ ከሌለ ወይም ካልተጻፈ እዛዎቹ ላይ ፎቶ ላይ እያንዳንዱ ኮመንት መስጠት እንትን አለው እና ይሄ ስንት ነው ዋጋ ሊስት ላይ አጣሁት ወይ ደግሞ ይሄን ብቻ ፈልጌ ሄደ ይሄ ኮምፕሌቱ፣ እያንዳንዱ ኮምፕሊት ነው የምንሸጠው እኛ ብዙ ጊዜ ለውጭ ካልሆን ለሀገር ውስጥም በዝርዝር አልቀረበም ዋጋ ብዙ ይፈልጋል ብለን ስላላሰብን። ይህ ፔጃችን ነው። መልካም አዲስ ዓመት።